ይህ አንተም ደስ የሚል ዜና አለ? አዎ። ምንድን ነው እሱ? እኔም ራሽን ችዬ ከሙሉ ቀን ጋር አልወጣም። ሄሊ አታስቦሽ አይሆንም። ለምን ደግሞ አይሆንም? ይሆናል እንጂ ምን ሆነሽ ነው? ሰው ራሴ ልቻል ሲል እኮ ማበረታታት ማገዝ ነው ያለብን። ይሆናል። ሩቴ ምን ሆነሻል? እንዲህ በራሱ የሚነሳሳ የህብረተሰብ ክፍል ሲገኝ ማገዝ፣ ማበረታታት፣ መግፋት ነው እኮ ያለብን። ሄሊ አንተም እየቀለድክ ነው? አይ እየቀለድኩ አይደለም፣ የምሬ ነው። አረ አረ ነው እንግዲያው በኋላ እዛ ወጥተህ ሞክረህ ኑሮ አልመች ብሎ ወደዚህ ቤት መመለስ ብትፈልግ ይቅርታ አድርግልኝ አባቴ፣ ጠግቤ ነው፣ ልቤ በጥጋብ ተወጥሮ ነው ይህንን ያሰብኩት። አንተ ማለት የዚህ ቤት ራስ ነህ። ከዚህ በኋላ እታዘዝሃለሁ፣ የምትለኝን እሰማለሁ፣ አደርጋለሁ ብለህ ይቅርታ ለመጠየቅ ጉልበቴ ላይ ካልወደክ እዚች ቤት አትገባም። ይህን ልባርክ። አረ እዛም የሚያደርሰን ነገር የለም። ማን የተናገረ? ይሄ ነው እዛም የሚያደርሰን ነገር የለም። እንዴ ቋንቋ ሁሉ የሱ ሆኖ የለ እንዴ ትላለ? እንጉር ትላት። እዚህ ቤት ውስጥ ያለ ሱራት ተበልቶ ያውቃል? እህሉ ራሱ እኮ አልዋጣል። የኔ ራሱ እንዴ? ተረጋጉ እንጂ እኛ እንደምንናፍቀው እሱም እኮ ይናፍቀናል። ግን መማር አለበት። እኛ ሳንሆን ወደ እሱ የምንሄደው እሱ ነው ወደኛ መምጣት ያለበት። አላቅልም በስዬ ሄጅ ያመጣዋል። የት ነው እንደ ትጣይኛለሽ? ልጁን ላስተምርበት። ይኸውልሽ ታበላሸዋለሽ። ገና ለገና አንተ አስተምራለሁ አልኩሽ እኮ። ይመጣል። ሄሩቴ ታገሽ። ይመጣል በስዬ። ራት ሰዓት ላይ ይመጣል አልከኝ። የት አለ የመጣው እኮ? ራት ሰዓት ነው ያልኩሽ። አሁን ራት ሰዓት ነው እንዴ? እንደ የቤቱ እኮ ይለያያል። ራት ሰዓት እንዴ? የተቆረጠ ጊዜ የለውም እኮ። ስትበይ ነው ራት። አሁን እኛ በላን። አሁን ይሄ የራት ሰዓት ግቡ ግባ። ጥርስ ብሩሽን ረስቼ ነበር፣ ልወስድ ነው የመጣሁት። ደህና ነህ? እሺ ሄሊዬ፣ እና እንዴት ነው አዲሱን ቤት ለመዳችሁ? ባይለምድስ ዋናው ነፃነቱ ነው አይደል ሄሊሻ? እኔ ነፃነት አልፈልግም። እዚህ ነው መኖር የምፈልገው። እኔ ምን ቀን ጋር መመለስ አልፈልግም። እዚህ ነው መኖር የምፈልገው። ካልሆነ ሬሳ ይወጣል እንጂ ከዚህ ቤት አልወጣም። ወይ የዚህ ልጅ ቋንቋ! ሬሳ! አባዬ ይቅርታ አድርግልኝ። አንተ እዚህ ቤት ራስ ነህ። አንተ እዚህ ቤት ራስ ነህ። ልቤን ጥጋብ